ከመኪና ወርዶ ጠፍቷል። ስለዚህ ከመኪና ወርዶ የጠፋውን እግረኛ እየፈለግን ቲፒኤልኤፍ ማለት በንፋስ ላይ እንደተበተነ ዱቄት ማለት ነው። ከእንግዲህ በኋላ ሰብስበን ዱቄት ልናደርገው አንችልም። ተዋጋው ኃይል ደሴ ነዋሪ ነው። ትናንትና የመከላከያ ደጋፊ የነበረ ኃይል ቲፒኤልኤፍ እየቀረበ ሲመጣ ሬጅመንቷ እንዳትወጣ ከቦ መስዋዕትነት ከፍሎ እኮ ነው ሊያስቀር የሞከረው እዛ የነበረ ኃይል ነው። አንተ አዲስ ስቱዲዮ? አቤት። ብሬክስ እና ሲስኮ ኮድ ሪፎርም እንታይ ሎም? አቢ አቢ ዲሎም ናማ ነው አቡጂ አህ አቢዱ አቢ ምሳዓብቶ አቢዱ ይሶ መስለፈንቶ
ፋና